ይህ ያዲስ 1879 የራስጌ ማስታወሻ ነው። ታሳስ 5 ቀን 1953 ዓ.ም በተለምዶ የታሳስ ግርግር የሚባለው ሰኢረ መንግስት መክሸፉን የተረዱት እነ ብርጋዴር ጀነራል መንግስቱ ንዋይ ያገቷቸውን የጃንሆይ ባለስልጣናት ላይ የመጨረሻ ያሉትን እርምጃ ለመውሰድ በቤተ መንግስቱ አረንጓዴው ሳሎን ያከማቸውን ለመምታትና ለመጨረስ ተነስተዋል ቆርጠዋል። ባለስልጣናቱን ቦታ ያቀያየሩ ባለበት ወቅት አሁንም አረንጓዴው ሳሎን ምቾት ስላልሰጣቸው ቦቶሎ ቦታን ዲቀይሩ ሲነገር የግምጃ ቤት ሹም የነበሩት አባሃና ጂማ ከዚህ የተሻለ ቦታ የለም ወዴትም አንሄድም በማለት አንገራገሩ ተከራከሩ። ነገሩ ቀለል ያለ መስሏቸው ሐሳብ ሰጡ። በዚህ ንግግር መሃል ሰኢረ መንግስቱን እየመሩ ያሉት ብርጋዴር ጀነራል መንግስቱና ሻምበል ባዩ ካሊበር 45 ቶምሰን ድግን መትረየስና 30 ካሊበር ግማሽና ሙሉ አውቶማቲክ ቀላል ካርቦን ጠመንጃ ሽጉጥ ይዘው በተጣደፈ ሁኔታ መጡ። ንግግሩን ሲመለከቱ ምንድን የተፈጠረው ነገር ብለው ብርጋዴር ጀነራል መንግስቱ ጠየቁ። ዘቦቹም ውጡ ብንላቸው እንቢያሉን ብለው መልስ ሰጧቸው። ብርጋዴር ጀነራል መንግስቱ መሳሪያቸውን እያቀባበሉ ጥርሳቸውን ገጥመው ዘቦቹ ላይ አፈጠጡባቸው። ታዲያ ምን ትጠብቃላችሁ ብለው በኃይል ጮኸው ለምን እዚሁ አትጨርሷቸው በማለት አፈጠጡባቸው። ዘቦቹ ነገሩ እዚያ ድረስ የሚያደርስ መስሎ ስላልታያቸው ቀስ ብለው አግባብተው ይዘዋቸው ለመሄድ ተነሱ። ካረንጓዴው ሳሎን ይዘዋቸው ለመውጣት ጉዞ ጀመሩ። ብርጋዴር ጀነራል መንግስቱ ግን እድል አልሰጧቸውም። ወደ መስኮቱ ጠጋ ብለው ሁኔታውን ተመልክተው ዘቦቹን በማግባባት በአይን ጥቅሻ አናገሯቸው። ሁሉም ባንዴ መሳሪያቸውን አቀባበሉት። ጀነራል መንግስቱ የመጀመሪያ ተኩስ ለመተኮስ ተዘጋጁ። የጃንሆይ ባለስልጣናት በተጠንቀቅ ቆመዋል። የሚደረገውን የሚሆነውን ለማየት ቀጣዩን እርምጃ ምን ይሆናል ብለው ሲጠባበቁ ጀነራል መንግስቱ ንዋይ የማህበራዊ እድገት ሚኒስትር የነበሩት ሜጀር ጀነራል ሙልጌታ ቡሊን በጥይት መቷቸው። ቆፍጣና ወታደር ወደቁ። ከዚያ በኋላ አረንጓዴው ሳሎን በአውቶማቲክ ቶክስ ተሞላ። ብዙዎች ተገደሉ፣ ጥቂቶች ቆሰሉ። አንዳንዶች ጥይት ሳይነካቸው አስከሬን ተሸክመው ተረፉ። ከአደጋው ከተረፉት መሃል አንዱ የሆኑት በወቅቱ የግቢ ምክትል ሚኒስትር የነበሩት ብርጋዴር ጀነራል መኮንን ደነቀ በአንድ ወቅት እንዲህ ተጠየቁ። ጀነራል መንግስቱ የመጀመሪያውን ጥይት በጀነራል ሙልጌታ ላይ ለምን ተኮሱ? ጠብ ነበራቸው ተባሉ። ብርጋዴር ጀነራል መኮንን ደነቀም መለሱ። ለምን በሱ ላይ በመተኮስ እንደጀመረ ለመናገር በጣም ያስቸግራል። ክብር ዘበኛ ውስጥ የበላይና የበታች ሆነው አብረው ሰርተዋል። ጀነራል ሙልጌታ ወደ ጦር ሰራዊት ከተዛወረ በኋላ ጀነራል መንግስቱ የክብር ዘበኛ አዛዥ ሆነ። መንግስቱ በጀነራል ሙልጌታ ጊዜ የተሰሩትን አንዳንድ ነገሮች ማፍረስና መቀየር ጀምሮ ነበር። ሙልጌታ ለምን እንዲህ ሆናል እያለ አልፎ አልፎ ይጨቃጨቁ ነበር። ይፋ ጠባይ ኖራቸውም ኩርፊያ ነበራቸው።
سلازينو مالتجن يكابدان بمالت ملتساتو يتاساس جرقر سائر منغست يمجمريو قديا بندي ملكو تكناونا ود ياديس أسراس منت سبازتين أدماجوج بيوتوست يمياقات أمونن فتاين أغروج بزدي لمالف تابنيا أنهن وداج مسلوك أربو بالتقبة تقباروست أسقبتاون أنيانا قفتاو راسات شون كميادنو أنتانكاك بزرياتشن ياللسو هلو وداجاتشن ليهون سلمايشل كأندبتاتشن لميوت أتكالات تنكاكي أنادرك يننما مچات آنو آهولاي وداج مسلو عصبتو يميردو بستوال يننم تنكك اللمالف تنكاك إيادر رغنو مالتاچون قمتن بتعمون دس بلونال أو باون زمن وداج مسلو كربو قبنان آتنتو آسال لفو يميساتو يوداج عصبتوج بستوال لنا لمن ناوراو وري أمالتن أن المد عفات الله يمت أون هلو أن النقر يازن أدرك قراك أنيون النملكت يهنن ما أياد الرقن ونوكو زاري عندك آفيا ملتا لسبس سبايش لمنا عندبتن سبسب بادرقن يزنال بمالتاتشو دس برونال بكتاي اندي هندا ماربن تملسن متعلن انام سنقنال This is a strange thing.